ሰላም ጤና ይስጥልን። የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንዳለን፣ በዛሬ ቆይታችን አንድ ሀሳብ ይዤላችሁ የመጣሁት ሀሳብ ደግሞ ወንድ ልጅ የመጀመሪያ ጊዜ ሲያገኛት ሴት ልጅ የኔ ነች ወይም ደግሞ እጣ ፈንታዬ ነች ብሎ የሚወስንበት ያችን ቅጽበትን በተመለከተ ሀሳብ አድርሳችኋለሁ። ሀሳብና አስተያየታችሁን ከስር ለግሱን። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ቪዲዮ ጠቃሚ ከሆነ ሼር ላይክ አድርጉት። እንግዲህ ወደ ሀሳቡ ሳልፍላችሁ ብዙ ሰው እንግዲህ የሚወስንበት ጊዜ አለ። ከአንዲት ሴት ጋር ለመኖር ላለመኖርም ቅጽበታዊ ነገር ነው፣ በሰከንድ ውስጥ የሚወሰን ውሳኔ ነው። ምናልባት ይሄን ነገር እንግዲህ ብዙ ወንዶች የራሳቸውን ኤክስፒሪየንስ የጻፉበትና ብዙ የተለያዩ ጥናትና ምርምሮች የተካሄዱበትን ሀሳብ ነው ወደ እናንተ ማድረሳችሁ። እንግዲህ ብዙዎቻችን የምንፈልገው ሚስት ከፈጣሪ ነች፣ ከፈጣሪ የተሰጠች ደግሞ የተለያዩ አለ። አንዳንዶቻችን እናስባለን አጋጣሚዎችን ወደናቸዋለው ወንድ እጣ ፈንታቸውን የወሰኑበትን መጀመሪያ ወስን እንግዲህ ነች ወይም አገር ሴኑበት ያውቃሉ። በተለያዩ ትገናኙ የሚያገጣጥማቸው እንዳትለያዩ የሚያዩ ይፈጥራል ማለት ነው። ሌላው ብዙ ሰዎች እንግዲህ የሚገናኙት በመጣላትም ሊሆን ይችላል፣ በመጥፎ አጋጣሚ ሊሆን ይችላል። እና ተጣልታችሁ የመጀመሪያ ጊዜ ተጣልታችሁ ዜን ከታረቃችሁ በኋላ ግን ቅልጥ ያለ ፍቅር ውስጥ ልትገቡ የምትችሉበት አጋጣሚዎች አሉ። በእንደዚህ አይነት ሁኔታ ውስጥም ደግሞ ፍቅር ውስጥ የገቡ ብዙ ሰዎች እንዳሉ አውቃለሁ። እና ይሄ ሁለተኛው ነገር ነው። ሶስተኛው ብዙ ሰዎች የሚገናኙበት እንግዲህ ሰርግና ለቅሶ ነው። አንዳንድ ሰው እንደውም ምን ይላል፣ ለቅሶ ላይ ስታለቅስ አይቻት ደስ አለችኝ አፈቀርኳት የሚላለን። ስታለቅስ አይቷት ማለት ነው፣ ስስቅ አይደለም። ሰርግ ላይም ደግሞ ዝንጥ ብላ የሀበሻ ቀሚስ ለብሳ ወይም የተለያዩ የሰርግ ልብሶች ለብሳ ሲያያት በእሷ ተማርኮ እሷን ለማግባት የሚወስንበት ጊዜ አለ። ከዚህ በተጨማሪ ሚዜ የሚሆኑ ሚዜ የተጋቡ ሰዎች እንዳሉ እናውቃለን። እና ይሄ ሶስተኛው አጋጣሚ ነው። አራተኛው በትምህርት ቤት ቆይታችሁ በተለይም ከአንደኛ እስከ 12ኛ ክፍል አብራችሁ ልትማሩ ትችላላችሁ፣ ወይ ሃይስኩል አብራችሁ ልትማሩ ትችላላችሁ። ከዛ ወይ ዩኒቨርሲቲ ትገቡና እንደገና ደግሞ በስራ አለም ደግሞ እንደገና የሚያገናኛችሁ አጋጣሚዎች ከበዙ ወይም ደግሞ በትምህርት ቤት ቆይታችሁ እንግዲህ ከቆያችሁ በኋላ የምትለያዩ እንደሆነና የትምህርቱ ዓለም አልሳካላችሁ ብሎ በሌላ ዓለም እንኳን የምትኖሩ ከሆነ ያ አጋጣሚ የሚያጋጣጥማችሁ ከሆነ ይሄም ሌላው የሚያገናኝና እጣ ፈንታችሁን የምትወስኑበት ጊዜ ነው። ሌላው አምስተኛ ቦታ የተቀመጠው እንግዲህ መዝናኛ ቦታ ነው። ብዙ ሰዎች ቲያትር ሲገቡ፣ ኤግዚቢሽን ሲገቡ፣ የተለያየ ፊልም ለማየት ሲገቡ መዝናኛ ቦታ ብቻ ይገናኛሉ። በዛ ተዋደው የሚጋቡና እጣ ፈንታችሁን የሚወስኑበት ቦታ አግኝተነዋል። ስድስተኛ በችግር ጊዜ። በነገራችን ላይ ብዙ እኔ ይሄ የምቀበለውና ደስ የሚለኝ ነገር ነው። በተቸገርሽ ጊዜ ቤተሰብ አተሽ የሚረዳሽ ሰው አተሽ የምትቀርቢያቸው ሰዎች በሙላ ወሲብ የሚጠይቁሽ ከአንቺ ጥቅም የሚፈልጉ ሰዎች ሲሆኑና እሱ ግን ካለምንም ጥቅምና ካለምንም አጋጣሚ ለአንቺ የሚረዳሽ ከሆነ ውስጥሽ ሊገባ ይችላል። ወይም ደግሞ እሱ ተቸግሮ እና የሚያገኝ ሲያጣ ወይም ደግሞ ሰብአዊነት ተሰምቶሽ ብታግዥው ያ ሰው አንቺን ለማግባት ሊወስን ይችላል። በተቸገርኩ ጊዜ እንደዚህ የረዳችኝ በደስታ ጊዜም ደግሞ አብራኝ ትቆያለች የሚል ውሳኔ ውስጥ ሊገባ የሚችልበት አጋጣሚና ሊያገባሽ የሚችልበት አጋጣሚ ሊሆን ይችላል። እና ሁላችንም በቻሉ አቅም በተገናኘን ቁጥር ወይም ባገኘነው ቁጥር ለሰዎች መልካም መሆን አይጎዳም፣ ይከፍለናል። ምናልባት ሰዎች ሞኝ ሊያደርጉን ይችላሉ፣ አላዋቂ የዋህ አድርጎ ሊቆጥሩን ይችላሉ። ነገር ግን መልካም መሆን ለራስ ይከፍላል የሚል ሀሳብ አለ። ሌላው እልህ ውስጥ መግባት፣ በተለይም ደግሞ አንቺ ሌላ ወንድ የሚፈልግሽ ከሆነ እና ያን ወንድ ደግሞ የማትፈልጊ ከሆነ እና በጣም ጭንቀት ውስጥ ከገባሽ ያን ወንድ ከአንቺ እንድርቅ ሲል ከዚህኛው ጋር ዝም ብለሽ የጓደኝነት ወይም የፍቅር ለማስመሰል ትገቢያለሽ። ዜን ያ ወንድ ግን ግራጁዋሊ እያፈቀረሽ ይመጣና እህል ውሃው እንደሆንሽ ሊያስብ ይችላል ማለት ነው። ስለዚህ በእንደዚህ አይነት ምክንያት የተዋደዱ የተፋቀሩ ሰዎች ደግሞ እንዳሉ እናውቃለን። በተለይም ደግሞ የማይፈልጉት ሰው ለመሸሽ ሲሉ ከሌላ ሰው ጋር የፍቅር ግንኙነት የሚፈጥሩ ሰዎች እንዳሉ ይታወቃል ማለት ነው። ዘጠነኛ ላይ ደግሞ ብዙ ሰዎች እንግዲህ በአሁን ጊዜ የቴክኖሎጂ ዘመን በመሆኑ እጣ ፈንታቸው ማህበራዊ ሚዲያ በዩቱብ አብሮ መኖር ይጀምራሉ ማለት ነው። አስረኛ እንግዲህ
ወንድ ልጅ ሊወሰንበት የሚችለው ለብዙ ጊዜ ቆይታችሁ መለያየት ሲያቀታችሁ ወደ ትዳር ውስጥ አልገባችሁ ነገር ግን ለብዙ አመታት በፍቅኝነት በመዋደድ አሳልፋችሁ ዘን ነገር ውስጥ ስታዩት ብዙ ነገራችሁ አንድ አይነት ይሆንና መለያየት ያቀታችኋል ዘን እሱ ጣፋንታው እንደሆነሽ ይወስንና ያገባሻል ማለት ነው 11ኛ ደረጃ ደግሞ ብዙ ሰዎችን በትዳር ሊያጣርማቸው የሚችለው ወይም እስከመጨረሻው አብሮ እንዲኖር የሚያደርጋቸው የፍቅር ማዕበል ነው ባላወቅ ነው ሁኔታ ባልገመት ነው ነገር ፍቅር ውስጥ ገብተን ከዛ ሰው ጋር ልንዋደድበት የምንችልበት አጋጣሚዎች ይፈጠራሉ 12ኛ የመጀመሪያ እይታ የፈርስት ሳይት የምንለው ነገር አለና አንዳንዴ ወንድ ልጅ ፍቅር ባይኑ ይገባል የሚባለው ነገር እውነት የሚሆንበት ጊዜ ወይም አጋጣሚዎች አሉ አንዳንዴ ሁሌም ባይሆን ማለት ነውና የመጀመሪያ ጊዜ አይቶሽ በቃ እቺ ሚስቴ ነች እቺ እጣፋንታ አይነች ብሎ የሚወስንበት አጋጣሚዎች አሉ የሚል ጽሁፍ እንግዲህ አንብቤ ያለው የመጨረሻው ደግሞ እንግዲህ ኢትዮጵያ ውስጥ የተለመደው ወደ ክፍለ ሀገር የምንሄድ ሰዎች ክፍለ ሀገር ስንሄድ መኪና ውስጥ ተገናኝተን ታክሲ ውስጥ የተለያየ ትራንስፖርት ላይ ተገናኝተን እስከ ትዳር የበቁና የተጋቡም ሰዎች አሉ የሚል እንግዲህ ጽሁፍ አንብቤ ያለው እዚህ ላይ እንግዲህ እናንተ ሀሳብና አስተያየት ለግሱ ስላዳመጣችሁ እናመሰግናለን በሌላ ጠቃሚ ቪዲዮ እንገናኛለን መልካም ጊዜ ለእናንተ ለት ወንድሞች ይላሉ ቴንክ ዩ سلام سلام سلام